ይህንን ቪዲዮ ያየሁትኝ ቲክቶክ ላይ ነው። እንደዚህ የአማረ ቤት ላይ በነፃ ኑሩ፣ ሰፈሩ ግን ኮየፈች ነው ብትባሉ ምን ትላላችሁ የሚል ነው ያየሁትኝ። ተገኝቶ ነው እንዴ ኮየፈች? ኮየፈች እኮ በጣም ምቹ ናት። ግማሽ በግማሽ የአዲስ አበባ ህዝብ ኮየፈች ላይ እየኖረ እኮ ነው። በጣም ነው ለትራንስፖርት ምቹ ናት። በቡልቡላ ብትወጣ ቦሌ በሀያ ደቂቃ፣ በጎሮ ብትሄድ መገናኛ፣ አሁንም በጎሮ ብትሄድ ሀያት ወደ ፍየል ቤት ትወጣለህ። ወደዚህ ሜክሲኮ ስትመጣ ደግሞ በቱሊዲንቱ። እንዴ በጣም ምቹ ሰፈር እኮ ነው። ኮየፈችን ሳታውቋት ለምን በዚህ ልክ ተጣጥሏታላችሁ? ለማንኛውም ፍሬ ደልዬ ደሉካ ነኝ። ይኸው ለአንተ ኮየ ላይ ቤት ባይኖርክ እንኳን መምጣትህ አይቀርም። ቤተሰቦች በእርግጠኝነት ዘመዶች ይኖራቸዋል ቤት። ያኔ ስትመጣ ቀይ ምንጣፍ አንጥፈን አበባ ጉንጉን ይዘን እንቀበልሃለን። ለማንኛውም ዛሬ ይዤላችሁ የመጣሁት ቤት ይሄ 110 ካሬ ላይ ያረፈ ነው። ባለ 3 መኝታ ነው። 3ኛ ላይ ነው። የባለጣ ነው። እዳ የዘጋ ነው። ያገባ ዶክሜንት ነው። 4.9 ትለዋለች። ፍሬ ደሉ ነኝ። ፎሎ፣ ላይክ፣ ሼር፣ ኮፒ ሊንክ እየደረግልኝ ሰላም ኑልኝ። መልካም ቀን ተመኘው። ኮየለኛ ተውልን።